ሰላም ጤና ይስጥልን እንደምን አላችሁ ከኢትዮጵያን ሪፖርተር የሰዓቱ ዜና ተጀምሯል አንዋር አባቢ ነኝ አብራችሁን ቆዩ ሀገራዊ ምክክር ኮሚሽኑ እስካሁን ያደረገ ባለው ሂደት ተሳትፎ የሌላቸው የፖለቲካ ፓርቲዎችንና ሌሎች አካላትን አብሮት እንዲሰሩ ጥሪ አቅርበዋል ሀገራዊ ምክክር ኮሚሽኑ እስካሁን ያደረገ ባለው ሂደት ተሳትፎ የሌላቸው የፖለቲካ ፓርቲዎችና ሌሎች አካላት አብሮት እንዲሰሩ ጥሪ አቅርበዋል ኮሚሽኑ ለሀገራዊ ምክክር በሀገር ውስጥ ሆነ በውጭ የሚገኙ ኢትዮጵያውያንንና ትውልደ ኢትዮጵያንን ማካተት ቁልፍ ዓላማ መሆኑን አመላክቷል በመሆኑም በዚህ ሂደት እስካሁን ላልተሳተፉ የፖለቲካ ፓርቲዎችን ጨምሮ ከሌሎች ጋር በጋራ ለመስራት በሩ ክፍት እንደሆነ ኮሚሽኑ አውስቷል። በሀገራዊ ምክክሩ ኮሚሽኑ ማቋቋም ምክንያት ከሆኑት አንዱ ሀገሪቱ ውስጥ በሚገኙ የተለያዩ የፖለቲካ ፓርቲዎችና የሀሳብ መሪዎች እንዲሁም የህብረተሰብ ክፍሎች መካከል መሰረታዊ የሀሳብ ልዩነቶችና አለመግባባቶች መኖራቸውን የጠቀሰው ኮሚሽኑ ስራውን ከጀመረ ጊዜ ጀምሮ የተለያዩ ባለድርሻ አካላት በዚህ ሂደት እንዲሳተፉና ግልጽ አሳታፊና አካታች ለማድረግ እየሰራ እንደሚገኝ በወጣው መግለጫ አስታውቋል። የጎረጎራ ፕሮጀክት በአራት ወራት ውስጥ አገልግሎት መስጠት ይጀምራል ተባለ። እንደ ሀገር ቱሪዝምን ለማስፋት በመላ ሀገሪቱ 8 የገበታ ለትውልድ አዳዲስ ፕሮጀክቶች ሊጀመሩ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። በ6ኛው የህዝብ ተወካዮች ምክር ቤት 2ኛ ዓመት የሥራ ዘመን 11ኛ መደበኛ ስብሰባ ላይ የምክር ቤት አባላት ላነሷቸው ጥያቄዎች ምላሽ የሰጡት ጠቅላይ ሚኒስትር ዶክተር አብይ አህመድ እንደገለጹት የቱሪዝም ዘርፉን ለማስፋት እንደ ሀገር እየተከፈለ ያለውና እየተከተለን ያለውን መንገድ የምክር ቤት አባላት ሊደግፉ ይገባል ብለዋል። ኢትዮጵያ ውስጥ በከፍተኛ ደረጃ ሊሸጥ የሚችል ታሪክ መልካም ምድርና ከፍተኛ ደረጃ ባህል ቢኖርም የትራንስፖርት ማረፊያና መዝናኛ ቦታዎች ባለመዘጋጀታቸው ከቱሪዝም መጠቀም ያለብንን ያክል ሳንጠቀም ቆይተናል ብለዋል። ገበታ ለትውልድ ኮር በፊት መጀመሩን የገለጹት ጠቅላይ ሚኒስትሩ ለግንባታው እስከ 7 ቢሊዮን ብር ለማግኘት አቀደናል ብለዋል። አንድ ወር ባልሞላ ጊዜ ውስጥም ከህብረተሰቡ 5 ቢሊዮን ብር በላይ መሰብሰቡን ገልጸዋል። በርዕሰ መስተዳድር ዶክተር ይልቃል ከፋለ የተመራ ልዑክ ከአውሮፓ ህብረት የፓርላማ አባላት ጋር ተወያየ። በአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ የተመራ ልዑክ በቤልጅየም ብራስልስ የሥራ ጉብኝት እያካሄደ ነው። ርዕሰ መስተዳድሩ የተመራው ልዑክ በዛሬው ዕለት ከአውሮፓ ህብረት የፓርላማ አባላትና ከተለያዩ ርዕሰ ጉዳዮች ዙሪያ ውይይት አድርጓል። ልዑኩ በቤልጅየም ብራስልስ በሚኖረው ቆይታም ከተለያዩ አካላት ጋር ውይይት እንደሚያደርግ ይጠበቃል። ከኢትዮጵያን ሪፖርተር የዛሬው ዋና ዋና ዜናዎች የተከታተላችሁትን ይመስል ነበር አንዋር አባቢ ነበርኩ መልካም ጊዜ